ቲክቶክ ላይ ኮሜንት የሚያደርግ ሰው ማን ነው? በደንብ ነው የሚያዩ። አፍንጫሽ ትልቅ ነው ተባልኩኝ? አይደለም፣ ሰው ስቅ ይነፋል። ኤኒዌይስ ጥርስሽን ገጥበሽ የምታወሪው ታችኛ ጥርስሽ ብቻ የምታየው ተባልኩኝ? እንዲህ ከወረኛ ትንሽ አይደብርም? አምስቱ አሳሳቢ የጨጓራ ምልክቶች፣ አንደኛ መድማት እና የደም ማነስ። እነዚህ ካለ ካንሰር ሊሆን ይችላል፣ ወይም ደግሞ አልሰሩ አደገኛ ነው ማለት ነው። ይሄም በስፔሻሊስት ሐኪም መታየት አለበት። ሁለተኛ መዋጥ መቸገር። መዋጥ የሚያስቸግሮት ከሆነ የጨጓራው ጠባሳ ፈጥሮ ጉሮሮት ላይ ጥበት ፈጥሯል ማለት ሊሆን ይችላል። ይሄም መታየት አለበት ማለት ነው። ሌላኛው ከፍተኛ የሆነ ክብደት በአጭር ጊዜ ሳያስቡ መቀነስ፣ ከአስር በመቶ በላይ ክብደቱን በድንገት ሳያስቡት የሚቀንስ ከሆነ ይሄም አደገኛ ምልክት ስለሆነ በሐኪም መታየት ይኖርቦታል ማለት ነው። ሌላኛው በተመላላሽ ተደጋግሞ የሚመጣ ማስታወክ ካለ እንደዚሁ የጨጓራ መውጫው ወደ አንጀት የሚሄደው ቱቦ ጠቦና ዘግቶ ሊሆን ስለሚችል ይሄም ቶሎ መታየት አለቦት ማለት ነው። ሌላኛውና የመጨረሻው መነግራችሁ በቶሎ መጥገብ፣ ትንሽ እንደበሉ ቶሎ መጥገብ፣ ይሄም አሳሳቢ የጨጓራ ምልክት ነው። ሕክምናና ክትትል ይፈልጋል። ቻው፣ አመሰግናለሁ። ጥያቄ አለኝ። እሺ፣ ምንድነው? አንድ ስልጣን ይሰጥሽና በቃ ፈልግሽ ነገር አድርጊ ብትባይና አንድ ድል ይሰጥሽ ምን ታደርጋለሽ? እንዴ እንደዛ ሁለተኛ ስልጣን መጠየቅ ነው እንዴ? እኔ የምለው ጥያቄ አለኝ፣ በእናታችሁ መልሱልኝ። አረንጓዴ ቢጫ ቀይ ያለበትን ነገር ሹራብም ነጠላም ባንዲራም ምንም ብቻ ግን ዩ ቲንክ እያወጣችሁ ቆሻሻ መጣያ የኢትዮጵያ ሀገር ምናም እያላችሁ ማለት ነው የምትወረውሩት ቆሻሻ ገንዳ ውስጥ ያው መልሳችሁ ለምታነሱት እንታወቃለን። መልሳችሁ ለምታነሱት ልብስ እናንተ እስኪ ወንድ ከሆናችሁ ለእናንተ ጥያቄ አለኝ። ይችን ነገር ልክ ቪዲዮ እንደምትሰሩት እንደዛኛው ይችንም ነገር እንዲህ ፎቶአችሁን አሳይታችሁ እንደዚች ቅድድድ አድርጋችሁ ቪዲዮ ስሩልን። ኢትዮጵያን አንፈልጋትም ኢትዮጵያ ሀገር አይደለች የምትሉ ሰዎች ይችን ነገር ቅድድድ አድርጋችሁ ቪዲዮ ስሩልን። እኛም በግድ ኢትዮጵያዊ ሁኑ አንልም፣ እኛም እናርፋለን። እንዲህ ለምን ማናት እንዲህ ምዬ ስንት ልጆች አሏት የሚፈልጓት፣ እኛ ምንም አንላችሁም። መልሳችሁ ለምታነሱት ልብስ ወንድ ከሆናችሁ ይችን ቅደዱ። እኔ እንደ ሌሎቹ እናቶች ማካበድ ምናምን እንደማልወድ ታውቂያለሽ አይደለ? አዎ እናት ያውቃለሁ። መሀል ከተማ ሳር ቤት ላይ ተወልጄ ያደግኩ ሴት መሆኔንም ታውቂያለሽ አይደል? አራዳ እኮ ነሽ እናቴ። ሁሉም ነገር ያለፍኩበት እንደሆነ እንደሚገባኝም ታውቂያለሽ አይደል? አዎ በደንብ ነው የማውቀው። ሌሊት ሽንት ቤት ነኝ ብለሽ ወተሽ በስልክ የምታወሪው ማንን ነው? ማታ ስልክ እኔ ማሚ ሲጀመር ነኝ ሽንት ቤት ሂጅ ሽንቴ ላይ ፎከስ አድርጌ ነው ወደ ቤት የመጣ ማለት እኮ አይደለም የኔ ቆንጆ። This is very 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 normal ንገሪኝ እናቴ። እኔ ባወራል ነግርሽ ማሚ ስላላወራው እኮ ነው። እንኳን አሁን ጓደኛ ይዘሽልኝ ድሮ እንኳን እዚሽ ደርሼ ልምጣ ስትይ መች እምቢ ብዬሽ አውቃለሁ። እሱማ አዎ በቃ እሺ እውነት ልንገርሽማ ስሙ ብታይ አቤል ነው። የሻረግ ደረጃዋ ለምን ዝቅ እንዳለ ደረስኩበት እኮ ነው የምልሽ። ሌሊት ተነስታ ከወንድ ጋር ቀን ከወንድ ጋር ልጅቷ በዚህ እድሜዋ ወንድ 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 ብላልሻል። ጉድ ነው የፈላብኝ እኔማ። በስማም ኧረ ማሚ አምሻችን ይላል እዬ ባባ። ዛሬ ማነፈርኩልሽ ዋዋ ተሙት። ምን እሺ እዚህ ጋር ጨቡሌ የሚባል ጀለስ አለኝ እና ቤተሰቦች ሁሌ እንዲለወጥ ነው የፈልጉትና ማታ አንድ ሰዓት ቤት ሄደና ማዘር እኔ ከዚህ በኋላ መለወጥ ነው ፈልገው ንግድ ልስራ 700 ብር ስጭኝ ይላል። ማዘር እየውም ጎሽ ልጅ ምናምን ብለው 700 ብር ገሽተውት ሄደ። ድጌ ማታ አራት ሳለ ፏ ደመቅበቅ ምናምን ብሎ ሰክሮ መጣና ማንኳኳ ጀመረ ቤት። ማዘርየው ከፍተው ልጅ ምን የተፈጠረ ኬዛ ለምን አይሉታል ከሰርኩ አላለም። አንተ የለወጥ የለ እንዴ? ኢትዮጵያን የመሩ ሰዎች ስንት ዓመት መሩ? እያንዳንዳቸው እኔን በአስር ወር ልታወዳድሩ ከፈለጋችሁ ኃይለ ሥላሴ ተሹሞ አስር ወር ላይ ምን ሰሩ? መንግስቱ ተሹሞ አስር ወር ምን ሰራ? መለስ ተሹሞ አስር ወር ምን ሰራ? ኃይለ ማርያም ተሹሞ አስር ወር ምን ሰራ ነው እንጂ የሆነ 10 ዓመትም 20 ዓመትም የቆየውን ሰው ከአስር ወር ጋር ካወዳደርክ አልገባህም ማለት ነው። ቆይ እንዳትሳልፉት። ብዙ ሰዓት ስልክ ይዛችሁ ሽንት ቤት ለምትቀመጡ ሰዎች ነው አሁን የምናገረው እና እባካችሁ ብዙ ሰዓት ሽንት ቤት ውስጥ ስልክ ይዛችሁ አትቀመጡ። የኪንታሮት በሽተኛ ትሆናላችሁ። ላይክ ሚ ለምሳሌ በሽተኛ ነኝ። አሁን ቂጤ ውስጥ የሚገባ መድኃኒት አለ ሰጥተውኛል። እንትን ደግሞ አለ እዚህ ጋር ይገባና ቂጤ ውስጥ ገብቶ
ያድነኛል እንደዛ ነው ያሉት። እና የሆነ ትራማሮ ሰጥተውልኛል እና ደግሞ ምንም ዳኝ ሰጥተውኛል የሁድ ማለት ለሻ ምናምን ነገር እና አባካቹ ባካቹ ሽንት ቤት ብዙ ሰዓት ስለዚህታችሁ አትቀመጡ፣ በጣም መጥፎ ነው። ከታች የሚመጣው እንፋሎት እናንተን ይጎዳችኋል። ባካቹ ባካቹ የሆነ በቂጤ ባንድ ቂጤ ነው የተቀመጥኩት።